مستيات بيتنا الرسات بعينته فولين مجمران زخنا وعلا نسنا عسته وحرخل تشحن عسران كلتن كتقنعا كانت تيمانيت وعلا ترانيس أبرس أب مسرح ديموكراسن أبركتو إيريسات أب مسبار عفنا سرعة غريفن زبل كخوينيم وعلا زقبر اللبوتا أو واشنطن دي سي كاتوليك انفرس تخوينو كابي فادوسن فرعان كساب سعاش الدشان فرعان دحر قطري باقالن بمانزان ككاهديم بدحرزي نتساتفتو وعلا نايدرار قبجا كهلوان نايم أب مودة أتادما بتم هو بان سنت باباوين هاجرنا يوهانس تكابو فورونيكا سلومون كم اون عندي تعو باينا يمزنقا عمشت كاب ساعت شعاته كسابو قحتا ساعت كلتا كهلوان نايم بدحان متسو ساتلايت تلبجن الرسات حزو السلام تانا بتاعكم ما بستفر علي خورنا أتعلمكمكم أما كتال مستيات بيتنا تركوبو كبراتها تلتنا كمي توعلو للموون كم تلمود قاشا عدي ما متسيلوخو قاشانا أتو عينتا محرتاب أبز مسانا نزل هلو كنتات تنتنا أخبرنا أبز مسانا هتسنحيو مسانا مدبع لنا سقامو داخل مدامنا خد كهاتولنا بخبرنا عدمكو ناب مدامنا خبلكم سنة يمكتال أتعاونتا سلام كمي كني خاب مجمرتا سلات كلو بوزيتيف نعرب الكا عدم بوزيتيف طعب الكا مسانا تقبرو علالات سلاتي تصبو زخون تحوت المقلول المحريات كان عزيه كمسكنا كان بسم كلهم تخاتل تمسيات بيتناون عزيه كمسكنا كان دلي سلام كتبلوم تخاتلتنا بخا يعني لي تصفي بولك مسيات بيتنا خميلة بدعمي يا مسكن ولا حنتي زل أمو كلو كام جبرنا ولا عميلة مسيخات زل لك حساب رئيته وتكافلكو بزح ورديه بزدليه ونجار يكونن مالسي رئيته خا خاته كم زي الله بزعم زلوك نتات قل بابلنا خطبنا خلاص ويو صات أو يعني عينة تزه بحساب سي تبقيو تبقي في الباك رخيب الله إلكا أو يعني سي نعيد عن تايتا كمال لومو كن من البات تتقربو حتن تنملسو ملسنسي تحت عقمي خيكون سكفتال لو بسو غار ايتو خايا خاتهب كلهم تعذبتي وناي مسيح بيتنا ونبزا قاتامي سلام يبلوم عند تنهوبا حساب ولقاوي حساب كابزلو خنتات مردع تواسيدنا نهوبا مخانب قمت بمتاو نتوم زتوابعنا زينا نمسقن نتوم تقرمنا تقول حنا نونو زخمزي كونن تبلنا ونا زين أنا مسجن بس قط أمي مالتي أنا أخذت سفيكا يغني لي يا مسجنك إذا عدل سفزها بكاني. Thank you أنا تا. أوه نعمل من أنا تل كنجمر. غرام. زنا كايدو زلنا نعمل باب كني ناي ناي توردي إيطالي. جيرودي إيطالي. يا جيرودي إيطالي. غراند تور جيرودي إيطالي نكاي نكايدو مهلاونا مهام سانس أبارة عوثات. ارتران تعالى من تشبيش لتاون عن تبرع أو تهزم مزقبول زلو مسمخانو مزي عبيد دقة في زبون تبوق دقة في زرخو بالزلو هواهو سبورتون حدا خبتي عبيد تقمطاتو نخلو حبرته سفنا بحادة زترنف أو حدا هدى زمزيمو بزاقة تامي مزي تبزلو مسبوزح سعرون مسبوزح استيحالي فوم زمزقبول زلو تبوق تسعيتن دقة في زبون كتبرو تدلي بوهن جمر يمسكنا كاتس فايدة جيمة نخلهم تخاطات مسيح بيتنا أبزي دقيمة خلوز دلي أبزي بزعبازي نقولوز لنا أبزي مدبزي نقولو خلو ريتو تاتم كهبونا يخوليهم حجون كتسالي حفشاو مدبات حيزنا خلمتسلا نخل ريتو خبونا يخوليهم كن إرم نخلينا خبعتم بزحن مار نخلينا هاتم زطابعنا خا تبعونا يفليهم نبل كتسيلة أبزينا جيرو ريتالي زقبر زلو نيقدم سيلتا صبح هواهوي، actually كرب تي دحان زخون زينا من إيرترا وجن، زحش زينا خوين زغنة زي جرود إيطالي ناي، كده مشغلة تاي، سبورت صبحيو، صبح ناي من أحمن في فتري صبحيو، سلزي ناي بسبورت درجة مخاب، قدم مشغلة تا درجة، زحش زينا خوين زغنة زناي جرود إيطالي ناي بعد مينيام غرماي. استوقع ناس أفا عواتي، which is good مالتيو. أبتع دي صب أزينات في إللو زلوا الأوان. بجكا حما أزينا، بجكا تميت، بجكا شجر قفا مأسرتي كينات. كم زعم السلة دخلنا أبتع دي. زيتات راحي زلوا أبتع دي.
unfortunately. So እዝናይ ጂሮ ኢታሊ ላይ በዓል ሚኒያም ዓወታት ጽቡቅ ሓደ ካብቲ ጽቡቅ ዜና ዝሰማዕናሉ ቅንያት ስለዝኾነ ጽቡቅ እዩ። ቅድድም ሽግለታ ሲ ኣብ ከምዚ ደረጃ ናይ በፂሑ ክትሪኦ ከለኻና ኤርትራ ብፍላይ ብጣዕሚ ዋጋ ተኸፊልዎ እዩ። ዋላ እኳ ኣነ ከም ናይ ስፖርት ጋዜጠኛ ይኮንኩን ባይዘወይት ናይ ስፖርት ጋዜጠኛ ናይ ብሽግለታ ናይ ስፖርት ጋዜጠኛ ኣሎ፣ ናይ ኩዕሶ እግር ኣሎ፣ ናይ ኣትሌቲክስ ኣሎ፣ ነናቱ ጨንፈራት ዘለዎ እዩ። ኣብኡ ጥልቅ ኢልና ይንኣቱን ዘሞያ ይኮንናን ኣብኡ ግን ኖርማል ከም ሓደ ዜጋ ከም ሓደ ፈታዊ ቅድድም ሽግለታ ክሪኦ ከለኹ ዋጋ ተኸፊልዎ እዩ። ቅድድም ሽግለታ ኣብ ኤርትራ ካብ ቀደም ጀሚሩ በቶም ዓበይቲ እናመፀ ወለዶ ብወለዶ እናተተኻኽአ እዚ ኩሉ ግድሆታት ማለት እዩ። እቶም ናይ ቅድም ናይ መግዛእቲ ኣብቲ ግዜ ጥልያን ኣቢሉ ናይ ሕብሪ ቆርበት ሽግራት ነይርዎም ማዕረ ክንደይ ግድሆታት ሓሊፎም ድሓን ዝኾነ ታሪክ ወይ ድማ መሰረት ገዲፎም እዮም ናይ ቅድም ሽግለታ ኣብ ኤርትራ። ድሕሪኡ እውን ዝመፀ ናይ መግዛእቲ ኣሎ። ሕጂ ከዓ ኣብዚ ናይ ስርዓት ሕጂ ዘሎ ድማ ብዙሕ ብድሆታት ኣለዎ ማለት እዩ። ማለት ስርዓት ዝሰርዖ ቀዳምነታት ስለ ዘሎ ስርዓት ዝሰርዖ ቀዳምነታት ወታደራዊ ተዕሊም ኩናት ገለ ዝበሃል ስለዝኾነ እዚ ብሽግለታ ስፖርት ዝበሃል ከምዚ ሌክጀሪ ወይ ድማ ከምዚ በቃ ትርፊ ተገይሩ ኢሉ ውሰድ በቲ ስርዓት። ስለዚ ንዕኡ ተጓኒፆም ነዚ ኩሉ ብድሆታት ሓሊፎም ነዚ ኩሉ መከራ ሪኦም ሓሊፎም ኣብ ከምዚ ደረጃ ብደረጃ ዓለም ተፀዋዕነት ዘለዎ ጂሮ ኢታሊ ክዕወቱ ክትሪኦ ከለካ ብፍላይ ቢንያም ግርማይ ኣብ ከምዚ ዓይነት መድረካዊ ዓወት ከምጓናፀፍ ክትሪኦ ከለካ ብጣዕሚ ደስ ይብለካ እዩ። ከም ኤርትራዊ እቲ ህዝቢ ኣብ መላእ ዓለም ዘሎ ህዝቢ ድማ ብዝተፈላለዩ መንገዲ ኤርትራዊ ብሓፈሻ ክድግፎ ክትሪኦ ከለካ ፅቡቅ እዩ። ብጣዕሚ ደስ ዝብል ቅነ እዩ ነይሩ እሞ ከይጠቅስናዮ ክንሓልፉ ናይ ምሕረልናኒ ፅቡቅ ጌርካ እንኳዕ ምፅኻዮ። ካልእ ግን በዛ ኣጋጣሚ ቢንያም ግርማይ በቲ ዘጋጠመ ናይታ ሻምፓኝ ጉዳይ ኣቋሪፅ ኣሎ ኣንፎርቹነትሊ ድሓን ጥዕኑ እዩ ተዘገድስ ኣብቲ ቱር ዲ ፍራንስ ይመፅእ ክኸውን ተስፋ ንገብር። ኣብኡ ድማ ነዚ ዓወታት እዚ ክደግሞ ከምዝኽእል ዓቕሚ ከም ዘለዎ ኣመስኪር እዩ። እቶም ተሪፎም ዘለው ተቀዳድምቲ ኤርትራውያን ኣብኡ ነንጋንቲኦም ወኪሎም ዝሳተፉ ዘለው ተሪፎም ዘለው ድማ ደገፍና ከይፍለዮም ቢንያም ስለዘየለሲ ዝሕልሕል ክንብል የብልና ሰሙ ንፋዓት ናይ ዓቐብ ተቀዳድምቲ እዮም። ደገፍና ከይፍለዮም ህዝቢ ሕጂውን ክድግፎም ከም ዘለዎ ኢኻ ዘኻኽር ዝደሊ በዛ ኣጋጣሚ። ግን ብጣዕሚ ዝምስጎኒ እዮም ነቲ ፀገም ኣብ ውሽጢ ዓዲ ዘሎ ሰጊሮም ኣብዚ ደረጃ እዚ ምፅሖም ደስ ዝብል ነገር እዩ። ታንኪዩ ተስፋይ። መርሓባ ታይነታ። ካልእ ዘለናዮ ቅንያት 24 ጉንበት ማለት መፅነት ኤርትራ እዩ። ብምክንያት 24 ጉንበት ዝግበር ፅምብላት ከመይ ትሪኦ? ህዝቢ ኤርትራ ኣብዚ እዋን እዚ ማለት መፅነቱ ዘለዎ ኣረኣያ ኸ ከመይ ትግምግሞ ወይ ከመይ ኣሎ ዛዕባ እዚ ክታይ ትብለና ተስፋይ? ኣይ ቲንክ መሰረታዊ ሕቶ ይመስለኒ እዚ ጉዳይ እዚ ብዙሕ ኮንፊዥን ክፈጥር ይርአ እዩ። ህዝቢ ኤርትራ ብከመይ ክሪኦ ኣለዎ ንዝብል ብፍላይ እቲ ኣብ ውሽጢ ዓዲ ዘሎ ህዝቢ ከመይ ክሪኦ ኣለዎ ንመዓልቲ ናፅነት ናይ 24 ጉንበት ዝብል ንሕና ኣብዚ ኮይና ብከምዚ ክሪኦ ኣለዎ ብከምዚ ክሪኦ የብሉን ክንብል ቁሩብ የሸግር። ግን ይሪኦ ኣሎ ባዕሉ ኣነ ብውልቀይ ሕጂ ናተይ ውልቃዊ ሓሳብ ንድሕር ሓቲትካኒ 24 ጉንበት ክዝከር እዩ ዘለዎ እምበር ክፅምበል የብሉን ባህላይ ብውልቀይ ክትሪኦ ከለካ ማለት ምፅምባል ማለት ሓጎስ ዘሰነዮ ሓጓስ ዳንኬራ ዘሰነዮ ሓጎስካ ትገልፀሉ ብዝተፈላለዩ መንገዲ ሳዕስዒት ዘለዎ ሙዚቃዊ ትልሂታዊ ዝኮነ ትሕሶታት ዘለዎ እዩ ፅምብል ወይ ሴሮሞኒ ክትገብሮ ከለካ ማለት እዩ። ስለዚ 24 ጉንቦት ኦፍኮርስ ነፍሲ ወከፍ ዓመት እንዳተፀምበለ እናተሓጎስካ ምክንያቱ ካብ መግዛእቲ ነፃ ዝወፀካሉ መዓልቲ ስለዝኮነ ህዝቢ ኤርትራ ተቃሊሱ ካብ መግዛእቲ ነፃ ዝወፀሉ መዓልቲ ስለዝኮነ ዓመታዊ ክፅምበል ዓመታዊ ሓጎስካ ከም ኩለን ሃገራት ኤርትራ ጥራይ ኣይኮነን መዓልቲ ናፅነት ዘለዎን ሃገራት ዓመታዊ ዝተፈላለየ ሴሮሞኒ ገይረ ዝሕልፎ ከምኡ ይኸውን ዝነበሮ ከምኡ ይኸውን ነይሩ ግቡእ ስዒልካ ኮመን ሰንስ ትሪኦ ከለካ ከምኡ ይኸውን ነይሩ። ግን ውድ ዓውድ እዩ ሕጂ መዓልቲ ናፅነት ኤርትራ ሲ ኦኬ ትሽም መዓልቲ ናፅነት ኤርትራ እዩ ዝበሃል። ኣነ ከምቶም ኣብ ኤርትራ
ኤርትራ ማዓልትና ፅነት የብላን ጠቕላላ ማዓልትና ፅነት ዝበሃል የለን ዝብሉ ብዕሙት ዝኸዱ ኢለ ዝሓስቦም ኣነ ኣይኮንኩን ኣነ ከምኡ ይኮንኩን ከምኡ ጫፍ ሒስካ እንዲ ኮይኑ ዘሎ ሎሚ ፀገም ኢና ረኪብና ከምኡ ማለት ከይከውን ከምኡ ማለት ከይመስል እሱ ይርስዖ ኮይኑ ዝሰብ እምበር ኣነ ንውስወቅፅነት ዝሰርሖ ስራሓት ዝገጥሞ ግጥምታት ክረአ ይከኣል እዩ እንታይ ዓይነት ኣመላኻኽታ ኣለኒ እቲ መዓልቲ ግን ትሪኦ ከለካ ኣብቲ መዓልቲ ናፅነት እቲ ስርዓት ኣብኡ ስለ ዝነብር ከኽብሮ እዩ ዓመታዊ ቴማ ኣለዎ ቴማታቱ ገይሩ የኽብሮ መብራህቲ በቃ ይውልዕ እቲ ጎደና ምልሕ ምልሕ ከምዝብል ይገብሮ እንታይ እዩ ዝገብር ዘሎ በቃ እቲ ህዝብስ ይነብር ምህላዎ ኣብቲ ዓድስ ኖርማል ከም ዘሎ በቃ ሰብሲ ሕጉስ ኮይኑ ይነብር ከም ዘሎ ከምስል ስለ ዘሎ ኣብ ስክሪን ከምኡ ክመስል ስለ ዘሎ ማለያ ደ ይብሉ ባጀት ናይዚ ወይ ኣብ ኤርትራ ዝበዝሐ ባጀት ዝወፅኦ መበል ሳልሳይ ደረጃ ድሕሪ ፀፅታን ዜናን እዚ በዓላት ዝበሃል ኣዋሃድ ሽማግለ በዓላት ዝሓቶ ባጀት ዝበዝሐ ባጀት እዩ ዝሓትት እንታይ ማለት እዩ ዝበዝሐ ባጀት ዝሓትት ፅምብል ጌርካ ክትገብሮ እዚ ማለት እቲ ስርዓት በቲ ድጠሚ ዘሎ ሽገር ዘሎ ህዝቢ በቲ መሐከም ስኢኑ ፍቆድኡ ክርተት ዝብል ዘሎ ህዝቢ ከይ ዓጠጦ ከመይ ገይሩ እቲ በዓል ዝተሸለመ ውቁብ ኮይኑ ናብ ስክሪን ይቐርብ ኢለ ሓስብ ካልእ ሓሳብ የለን ኣብቲ ዓዲ እሱ ሕጂ ፀሊይዎ ኢነቲ ሕብረተሰብ ናትና ማለት እዩ ሕብረተሰብ ኤርትራ ግን ኣብዚ ሰዓት እዚ ኣብ ኤርትራ ዝኾነ ይኹን መሰል ከምዘየለ ናፅነት ከምዘየለ ሓርነት ከምዘየለ ኣቲኻ ክትወፅእ ክትገይሽ ብዘይ ዝኾነ ይኹን ፍቓድ የማን ፀጋም ክትብል ከምዘይትኽእል ይፈልጦ እዩ ኣብ ግዜ ስርዓት ደርግስ ከምዚ ኮብሪፌኮ ዝበሃል ነይሩ እንታይ እዚ ሰዓታት እቶእቶ ዝበሃል ነይሩ ቀደም ሰዓታት እቶእቶ ሕጂ ካብቲ ኖርማል መዓልታዊ ምንቅስቃስ ቀልጢፍካ ተኣተውሉ ሰዓት ከምዚ ዝተረኸበ ከምዚ ኮማንድ ፖስት ዝብልዎ ዘም ኢትዮጵያ ሕጂ ተደጋጋሚ ከምዚ ሒዙ ዝተረኸበ ከምዚ ገለ መካይን ካብ ሰዓት ክንዲዚ ገለ መለ ከምኡ ነይሩ ደርግምስ ኣብ ግዜ ደርግስ ሕልፍ ኢሉ ዩ ከምኡ ነይሩ ኣብ ዝተፈላለዩ ኣጋጣሚታት ከምኡ ነይሩ ሕጂ ኣብ ኤርትራ ኩሉ ግዜ ከምኡ ዘሎ ሕጂ ብሰዓት ኣብ ኤርትራ ኩሉ ግዜ ግፋ እንተኮይኑ ኩሉ ግዜ እቲ ሰብ እንድሕር ተኣሲሩ መሰል ዘይብሉ ኮይኑ ቤት ፍርዲ ዘይቀርብ እንተኮይኑ ናይ ምዝራብ መሰል ንድሕር ደየሎ ኮይኑ እቲ ህዝቢ ኣብኡ ዘሎ ኣብ ከቢድ ናይ ቁጠባ ሽግር ናይ ማሕበራዊ ሽግር ተፀሚዱ እንተሎ ኮይኑ ኣብ ከመይ ኩነታት ኣሎ እቲ ህዝቢ ኣብ ውሽጢ ዓዲ ዘሎ ህዝቢ ይፈልጦ እዩ ኣብ ደገ ዘሎ ህዝቢ ከዓ ይፈልጦ እዩ ስለዚ ኣብ ከምዚ ኩነተ ህላወ ኮንካ እትገብሮ ፅምብል ናይ 24 ግንቦት ዋላ ምስቲ ማሕበራዊ ክብርታት እውን ኣይከይድ ህዝቢና ሲ ዝኾነ መርዓ እንተሎ ኮይኑ መርዓ ወይ ዝኾነ ውራይ ብፍላይ መርዓ እንተሎ ኮይኑ ከምዚ ፅባሕ መርዓ ክትህሉ ሲ ከምዚ ሎሚ ዓንቲ እንድሕር ዝኾነ ሰብ ሞይቱ ብፍላይ ዕበይ ዝበለ እንተኮይኑ እንተዓሪፉ ሲ ነቲ ሬሳ ሓቢኡ እዩ እቲ ህዝቢ ነታ ውራይ ዝሕልፋ ምክንያቱ እቲ ውራይ ከይባላሾ ተባሂሉ ማለት እዩ ከይፅየቕ ናብ ሓዘን ከይቅየር ነቶም ሰብ መዓልቲ ንክብርቶም ሰብ መዓልቲ ተባሂሉ ብዙሕ ዕዱም ኣሎ ብዙሕ እክለማይ ፈሲስዎ እዩ ነዊ ሓዋርሒ ተዳልዮምሉ እዮም ገለ ስለዚ ነቲ ሬሳ ሓቢእካ ከምዘይሞተ ጌርካ ተሓቢኡ ከምዘይንገር ተገይሩ እቲ ህዝቢ እቲ ውራይ ከምዝሓልፍ ይግበር ግን እቶም ኦሬዲ እቲ ሰብ ሞይቱ ከምዘሎ ዝፈልጡ ሰባት ኣብቲ ውራይ ክህልው ኣሎዎም ተደየልዮም እንታይ ኮይኖም ክበሃል እዩ ክቕልቀሉ ኣለዎም ኣትሊስት እዚኣቶም እቲ ሰብ ንከይፈልጥ እቶም ሰብ መዓልቲ ንከይፅየቆም እቶም መርዓውቲ ንከይባላሸዎም ኢሎም ዝገብርዎ ዘለዉ ኣክቲ እምበር ብውሽጦም ፅቡቅ የለዎ ኣብ ከምዚ ኩነታት ኮይኖም ነታ መርዓ ይፅምብልዋ ማለት እዩ ፅቡቅ ሕጉሳት መሲሎም ይሕልፍዋ እዚ ብጣዕሚ እንታእስሙ ይሓትት እዩ ልቦና ይሓትት እዩ ማለት እዩ ሕጂ እዚ ኣነ እዚ ፅምብል እዚ ዳንኬራ ይብል ኣለ ኣነ እዚ ዳንኬራ ናይ 24 ግንቦት ልክዕ ምዝ ዝተሓሓዝ ኮይኑ ይስማዓል ኣብ ኤርትራ ሲ እንታይ ፅቡቅ ነገር ስለ ዘሎ ኢ ከዓ ብተሓጓስ ፍንጭሕ ኢልካ ዳንኬራ ትገብር ብምክንያት 24 እንታይ እዩ ዘሎ ብኤርትራ ስለዚ ልክዕ ከምዚ ኣብ ኤርትራ ሞት ኣሎ ዶ ነዚ ድክሕደት ሰብ ኣሎ ኣብ ኤርትራ ሞት ኣሎ ኩናት ወሮ ኩናት ኣሎ ድክነት ኣሎ ስቃይ ኣሎ ማእሰርቲ ኣሎ ተስፋይ እዚ ንሰማዓ ኣሊና ዋላ ኣነ የድገምከምኡ እንተሎ ኮይኑ ሲ ኩሉ ግዜ ኣብ ሓዘን ዘላ ወላዲት ኣብ ሓዘን ዘሎ ኣብ መከራ ዘሎ ህዝቢ ዘለካ ሰብሲ
كمي غيرك يا اخا 24 غنبوت مخنيات غيرك تسعسعدا مسعسع انت هاي ترقم مقلص حقوس ليكون تحقوس مو ويت مرعو ويكاني ابت 91 حدن 93 95 خاب 97 زنبره زي امنا يناصنت عامات كيف لطنا يوم كلنا انا زم زلو سرعات مالك زنبره حواس مزحل ابيو زنبره سم عامتاوي 94 غنبوت كون كله مي يبعلون يرتسب شعو اوكي سلمتاي اذا حجي ماتي زلو اتفلطني خمس مخانو نو دحر غند زعمت زي سرعات غيرنا اغسل بطننا ايمو دحر غند زعمت مكرا سلا زخون حجي كنحقوس يبلنا نكبلي كبلني متما اوز نبرو بطا حواس نيو ابي ساعات زكن كميل كاي خدان كيرات جب دانكيرا ساسعيد هوي هويتا عللتا مغلص انتي مغلص حواس ليكو يا سلازي 24 غنبوت كم كم معلتنا صنت هيكون كنا ملك تحتو زيتو زلو نت معلتي كم يكون كنت زلو خنا حتى حدا غيكدنا كوي صقم كوي دي ترى يا اكزاكت تنكا حوش كايو ودعولت جن ابايتا زلو حق انتي اجي خم تقديمه زولكو خاي مال ريسا حبيو تامرعان خيت بالا سويلو زس سبن هاي بلو بو تحقسو بلي عزوتيو تحقسو زس سبن ببيني سلازي ازي حبرة سب قلا قلا كفال حبرة سب فلاي بدا قز نبرو فلاي تم دقفت زبهالو نازي بمخنات سران اربعة قنبوت زقبرو وزلو دانكيرا ريس حبي اخا دانكيرا انا خمي زردان مخناتو ابساعة زي سعالو قزي ايكونن زلنا فاكت سيزي وزعاو نقري زبهالنا ونايكيني زبير تراب كمزوخنا تاتكلو خد سعسع ايتخ بيناي ملكي كميل كانت كميل مسالك ساعسيتكو خمسة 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 يكون ساعس كميل مسالك وتنزل تدركو وشتاو سلام كله كان وشتاو رجعت كله كان وشتخ حقوس كورس خيال شعو أون تأتمو أون أدي خشعو سقط كتر بينا يوني إن أبون خناتو بزلة دلله ماله بينا يوني خابون تأتو ثلاثة عشرين أربعة نجمبوت بايزوين تهزبي إذا ملكتي لك تهزب خمير سران أربعتن جنبوت معلتي ناتسنت إيرتران إيرتران هزبي إيرتران كابسر عاد درقي بواقع عشالات إيرتروين ناتس أزوات سألو معلت مخانو زكا حدا يكون إتساق عبد السعادة زخاء كابتي ناتشم تسباي هزبي إيرتراسي اتزقز أنس نايكوان قوالو تنخ قبر إليكم أيكون أنك على سنير هزبي إيرتران ام هرنيا زاربي غزا ان لومو تگرنيا زارب غزا ان لوي ليكون كومي كومي يرت قالزي نو نو لا اينرك ولتي سورامو بنت قالس تاريخ ولتنا نغرنا يم ذا مصحف تلو تاريخ الله عبيت حواسنا تغارن تلو صحوا غاز تخفلي انا واقي صحوا غاز تخفلي اتوا غان منتا اينير ايرترا لو علاوي تهاجر كوينا ناصنت ازاوجت هاجر كتكون ير قالسي مبر حزب ايرترا امحارنيا ززرب گوجله يگزا انلمو نو تمگزا دحان يگزا يچفچفه گن بتگرنيا يخونللي ايكونن نيرو تقالس سلازي ولاكوا سران 4 گنبوت سرعت درگي كاب ايرترا تصراريگو بدق حزبي مس بي ازياس بي ما نمانك بگله بتو بتحفاش تگادلاي حو حورچو نحفاش تگادلاي نتيت زي فرح تقادلاي من انتنا صنت قال اجندا زي يقولوا يا منن قال دحربايتا ودحر مغارجا حبو نغر كما يبع على السياسه زي يقولوا من انتنا صنت حزب ايرترا خبل دم زخفله تقادلاي نصا زوص الله علتي تمعلتي جنكا زغل واغا زخفله تقادلاي حزب ايرترا ابز حج زلو درجه نخودق يلو زخف واغا زخفله تقادلاي اي كون يا زي بزخونه يكون ملكعي نزخ رد انا زخل سبيل زي لوجيك يا ما بحكي لوجيك سلاخونه سلازي اتز تخفله واغان اذا اب ايرترا غاطي مو زلو حجن هلو كنتات ودعاو كنتات نا ايرتران اب غمت اتيخا اسران 4 غنبوت مخنيات بمقبر كتسعسع كتعلل دانكيرا ختقبر ودعاوي ايكونن زباهلنا ون قبول ايكونن نورمال بقى بمورالا وحلفنتون جيجا اي ازي ناتي ناي ولقي رؤيتو اي اكزاكت اي قالو رؤيتو انتي هون ندعي ناتي كن رؤيتو زي اب معلتنا صنت زلني الرايا ايرترا لولاونت ايرترا زترا غاغصلو معلت مخاني يفلط
تدحري إذا ما تأ خلق خوينه ماله تحجب زو وانز هذبي إرتنا الأولى ودي الأولى وكيف يكون؟ إيه منقصي إرتراس قال إترفسي الأولى والنتنا هجر كمان يحسن لنا ولا خازو محواتنا تخونا الأولى والنت ماله نعم بقطع شاف شاف زلا بحر جركا بعد ما جركا زلا همدي شاف شاف الساعة الأولى والنت الأولى والنت مزور تزبز حمي تاوي الأولى والنتنا حدا هجر كن أبته زبيز مركز تهزبي الأولاو هزبي كمرت كمرت نايم الزراب مسلو نايم حساب مسلو نايم إكام مسل زي الأولاو نذبا كوال دي يلا يلا سنزي هزبي إرتراب زوان زي الأولاو يكونن بمن بتبوش تعدز ولا سرعة الأولاو النتو عب ملك تحطه أتيو الأولاو النت نايز بي إرتراب تجهيسو كنيجيرو سلاس عمت سران حمشان ላውነትናይ ህዝብ ኤርትራ ካብ ዝጋስ ማለት ስለዚህ ለላውነትናይ ህዝብ ኤርትራ አብ ዝተጋሰሉ ምጋዝ ጥራይ ኮነ ካውግን ወረውግን ከምዘይ ወጽ ተገሩ በዘይ በደል ማሰርቲ መግረፍቲ ምእሳር ምግፋፍ ምጭፍጫፍ ምጥማይ ምዕጻው እዙ ሁሉ ንዝወርደ ዘለ ህዝብ ማዓልትና ጽነት ካ 24 ግንቦት ሞ ከንዘዕዛዓል ካይና ክትብሎ ፍትሃዊ ኮነ ነት ማዓልትን ክትዝክሮ ተቀለ 24 ግንቦት ማዓልትና ጽነት ኤርትራ እዩ ህዝብ ኤርትራኮ ኣብዚ እዋን እዚ ከምዚ ገይሩ ይኸብዕሎ ነይርዎ ኣብዚ ህዝቢ ኤርትራኮ ኣብዚ መዓልቲ ናፅነት ኤርትራ ብ24 ጉንበት 91 ነፃ ዝወፀኮ ህዝቢ ኤርትራ ከምዝን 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 ክኸውን እዩ ግን ካብ ዘይኮነ ኸ መን ይኹም ዘይገበሮ ስርዓት ነቲ ስርዓት ዳ ኸመይና ንእለዮ ብከምዚ ብከምዚ መገዲ እሞ እንታይ ንግበር እንዳተባሃልካ ክትውዕል ትኽእል እዩ ካብቲ መዓልቲ ትዝክሮ ነቲ መዓልቲ ክብሪ ትህቦ ሪኮግናይዝ ትገብሮ ክብሪ ትህቦ ዋጋ ስለ ዝተኸፍሎ ኩሉ በዓላት ናይ ኤርትራ ምስ እስያስ ናተሓስካ ጥራይ ከተና አሶ ዝውን ፍትሃዊ ይኮነ ክብርት ህቦ ሪኮግናይዝ ትገብሮ ናይ ህዝብ ኤርትራ ስለዝሆነ ግን ከአ ህዝብ ኤርትራ ዘይምጡ ነ ህይወት ስለዘለሆ ስለዝነብር ዘለ ከአ አገባብ ትገብረሉ ከመይ ጌርካ ትዝክሮ አገባብ ትገብር ሶኢልካ ብሽም ተሳን ሓደን ርችት ተተኩሳ ናይ ራኤልካ ቦጌርካ ሶኢልካ ከንፈረስ ክሳብ ሕጂ ርችት እናተኮስካ ክትስዕስዕ ፍትሃዊ ይኮነን ይብል ኣነ ብናተይ ርእቶ ማለት እዩ لك على خمسة خلوا صنع خا عندها كلنا هجرات مع الناس مثلاً يبعلان زي كل عالم زولي قن كتم تقناتات ينزع زبعلوه إذا ما يقربات ذكرونا راشا بزي كاب سرعة نازي حراز وصلوا شين شعات متنا روان حامشين كاب نازي حراوتيهم توري رومني رومين بنازي كل جزء عمت عدم سلام نيرو تزيد لي معبالاتنا مزجبو يخد نيرام أبع عمت خبب بتصبغ تصبلو نيرام حجيب مسنا كورين بستفتر يكون ثلاث جن جاز حلفت عمت أبزي حلفت ورحي زجوا رواجن كم تناكر محجي كنا كل درت حليو تي نتعلت مزكار تراي فانت أزي زي بقوله بيستيز خانة ما بعيله محج يا حسابك دعم تصبغ سي خون زلوها ككم كنا ثلاث نيت عد زلاتو أنا أقول حطنا على المسجّر بزعبة هدف بحثتها وتمني روم يمان تشارلي ونتي نائب مستر زينا على تويتر بتهرّع كم زوج أزوله دارجا بزح كامبين وكبر القانون اللي كنا تري أدخلن كهبوط راي مزارب خوين له ويانا قرنا دولي مزبل زرابي بوجن هو حاتون ملسي استوحبوا مثلني زكونات هذه نابي قصوا أنفتو من تعلّم ماي كم زي ترى كم بروباغاندا زل برجلو سواء زختايت لنا. أوه. أتي خوناتات كم زنري أزلنا أي والحمتي معلسي إذا بزح قد ما خونات متن تان زد لي واي كنا I don't know نرسع خين نمبر سرعة أبكار أخنا برايكني سرعة إسياس أبكينات نور أخينات نيزنا بر. نورماليزيشن نيسياس كنبريك نورماليزيشن تمتيو قال ما عاد حتوتات الله كحتوتو زخل حتوتات الله فلذا بيرترا نورماليزيشن كلو ايدلني نت نورماليزيشن زطف غانتايو كيناتي مالتي فلذا نيسياس نخينات كل غزي قربي كم رايانا توا نيسياسي بمحر يخون بمحر يخون بمريت مستداو هاجر مش كلن تناخيشي ابزاناي سلطان حمتو ناي سلطان زمونو مالتي سغر بحري مناي قالات كينات كنداي كنبلو شنو نغدفو اتن زداوبن بمريت يخون بمحر زداوبن هاجرات كن مش كلن تناخيشي لعلسو بحيال سلاز هوني كن لك او يخنبر زغل
ኣብቲ ናይ ኩናትን ወረ ኩናትን ኣብኡ ክነብር ዝኽእል ኣብ ሰራዊት ከለና ምጥያስ እንተሓቲትካ እንታይ ዲ ክትበሃል ነርካ? ምጥያስ እንተሓቲትካ ኣብ ሰራዊት ከለካ ኮ ናይ ዶብ ሽግር ኣለና ወያነ መዓስ ከም ዝወሩና ስለዘይንፈልጥ ዕጥቅካ ፅንዕ ትበሃል። ሸሞንተ ቆልዑት ዓሰርተ ቆልዑት ገዲፎም ኣብ ቦታትና ዝኣኽሉ ምሳና ገጠም ይብሉ ነይሮም ንከይጠየሱ ምጥያስ ሓቲቶም ኣይትጠየሱን። እቲ ምክንያት ዝቐርብ ዝነበረ እንታይ እዩ? ናይ ዶብ ጉዳይ ኣለና ዘይተፈትሐ እዩ ሕቶ እንድሕር ዲሞክራሲያዊ ሕቶታት ገለ ዝኣመሰለ እንተቐሪቡ እንታይ እዩ ድመፅ ነይሩ? ናይ ዶብ ሕቶ ኣለና ውጅል 15 ሓቲቶም እንታይ መልስ ተቐሪቡ? ናይ ዶብ ሕቶ ኣለና። ኣብዚ ኩነታት እዚ ንሕና ኣብዚ ትብልዎ ዘለኹም ሓሸው እየ ነቲ ቅዋ ምግባር ምርጫ ምግባር እንታይ ኢሉ ሓሸው እየ ኢሉ ሰብ ናሃና ስለ ድርስዕ እዩ እምበር ነቲ ህዝቢ ዝጠቅም ነገር ንዕኡ እንታይ ኢሉ ሓሸው እየ ኢሉ ኣብቲ ሓሸው እየ ኮይኑስ ነቲ ህዝቢ ዝጠቅም ሓሳብ ዘቕረቡስ ኣብዚ ሓሸው እየ እዚ ፀወታ ናይ ቆልዑ ዚ ኣይንኣቱን ኢና ይብሉ። እቲ ዘቐርብ ዝነበረ ምክንያት እቲ ናይ ዶብ ጉዳይ እዩ። ስለዚ እቲ ናይ ዶብ ጉዳይ ኖርማል ኣይኮነን። ኣካብ ሰላም ምስኣተው እኮ ኦኬ ናብ ኖርማል ተመሊሱሎ ሕሳብና ንግበር የሚሎም ቶም ጉጅለ 15 ካልኣይ ሓተት ኣብነት ክትኮነና ኢለ ጠቕሳ ዘለኹ በር ኩሉ ሰብ ፈልጦ እዩ ግን ካ ስለ ንርስዕ ሕጂ ኣካብ ሰላም ኣትዮም እሞ ሕሳብና ንግበር ቅዋም ይተግበር ምርጫ ንግበር ተባሂሉ ኖ ጉዳይ ዶብ ኣለና በዚ ምስማዕ ምስ ኣበዩ ኣበይ ኣትዮም ቶም ጉጅለ 15 ርኢናዮም ኣለ ድሕሪኡ ክሳብ 2018 ኣብይ ኣሕመድ ዝመፅእ ጉዳይ ዶብ ኣለና ብትብል ምክንያት ነቲ ጉዳይ ዶብ ኣለና ዝብል ሓረግ ነቲ ህዝቢ ካብቲ ኖርማል ላይፍ ኣውፅይዎ ማለት እዩ። ሓደ ትረት ከም ዘለዎ በዚ ደቡብ ሓደ መዓልቲ ክመፅእ ዝኽእል ጉጅለ ከም ዘሎ ወራር ከምዝክህሉ ከም ዝኽእል እቲ መንእሰይ ኩሉ ፍቐዶ ጎዳ ጉዲ ድፋዕ ክፍሕር ቅበሮ ኣበሃል ይፍሕር ቅበሮ ኣበሃል ፍቐዱ ድፋዕ ክፍሕር እቲ መንእሰይ ኣብቲ በረኻታት ከምዝበሊ ከምዘየፍሪ ከምዘይወልድ ከምዘይዘምድ ሓዳር ከምዘይገብር ደሞዝ ዘይውስኮ ዝተደርበየ ሂወት ዝነብር ባርያ ኮይኑ ክነብር ተፈሪድዎ ነቲ መንእሰይ ማለት እዩ። ነዚ ኩሉ ዝገብሮ ዝነበረ ጉዳይ ዶብ ኣለና እትብል ሓረግ እቶም ጉዳይ ዶብ ኣለዎ ምሳና ዝበሃሉ ኢትዮጵያ ግን ጉዳይ እዮም ዝገብሩ ነይሮም። ምርጫ ገብሩ ይኹን ኣይኹን ህንፃታት ይሃንፁ ብኢኮኖሚ ላዕሊ ከይዶም ኣብቲ ዞባ ስራሖም ገብሩ ማለት እዩ። እስያስ ከዓ ጉዳይ ዶብ ኣለና ኢሉ ነቲ ህዝቢ ከመይ ገይሩ ሒዝዎ ነይሩ። ስለዚ እንታይ ክብለካ ደለ እስያስ ኣብ ኖርማላይዜሽን ኣይነብርኒ 2018 ኣብይ ምስ መፀ ከዓ ጉዳይ ዶብ እንታይ ኮይኑ ንሓንቲ ደቂቅ እውን ኣይተዘከርን ካልኣዊ እዩ ዶብ እዚኣ ሕጂ ከምኡ ዝተባሃለላ ምክንያት ነቲ ስርዓት እስያስን ስርዓት ኣብን ንክመራዓው ዝተገብረ መስርሕ ንዕኡ ንምርጓር ተባሂሉ ዝተገብረ እዩ ጉዳይ ዶብ ዘገድ ምክንያቱ ፕሮሰስ ስለ ዘለዎ ቀጥታ ክግበር ዝነበሮት ጉዳይ ዶብ እዩ። እስያስ ንኣብይ ዝተቀበሎ ኮ ብዘይ ቅድሚ ኩነት ምሕንፃፅ ዶብ ክንቅበሎ ኢና ስለዝበለ እዩ ንምልካት ዶብ ክንቅበሎ ኢና ብዘይ ቅድሚ ኩነት ውዕል ኣልጀርስ ክንቅበሎ ኢና ስለዝበለ ኣብይ ኣሕመድ ኮ እዩ እስያስ መልሲ እዩ ኣይኮነኒ ያ ብልከ። ስለዚ እታ ቀዳመይቲ ክትመፅእ ዝነበራ እስያስን ኣብይን ክመርዓው ዘይኮነ ዝግባእ ዝነበረ ቀዳመይቲ ክትመፅእ ዝነበረት እታ ን20 ዓመት ገቲራትና ዝነበረት ጉዳይ ዶብ ክትምልከት እዩ ነይሩ። እሳ ክትምልከይተመልከተት እሳቶም ናበይ ከይዶም ናብ ካልእ ሕፁነት ኣትዮም ማለት እዩ። ህወሓት ከዓ ካብቲ ማእከላይ መንግስቲ እናተገለለ ከይዱ ማለት እቲ ዕርቂ ናይ እስያስን ናይ ኣብይ ኣሕመድን ንህወሓት ባይ ዲፎልት እናደፍኦ ከይዱ። ስለዚ እስያስ ነቲ ኣብቲ ኩናት ክነብር ስለዝደሊ እዚ ምትፍናን ናይ ህወሓትን ናይ ኣብይ ኣሕመድን ናብ ረብሑኡ ቀይርዎ ማለት እዩ። ሕጂ ካርኣዮ እዚ ኩሉ ሰብ ሃሊቁ ኣብ ከምዚ ደረጃ በፂሑ ህወሓት ከዓ ንህላዎ እዮም ክብሉ ድዮም ናብ ኩናት ድሌት ኣለዎም ብዘየገድስ ርኢካ ኢካቲ ኩናት ኣብቲ ዝርዝር እንተኣቴና ካልእ ፀገማት ስለዘለዎ ምዝሕቶውን ስለዘይተሓሓዝ ንዑ ዝምልከት ተሓቲትካ ግን ዘፍርሓኒ ነገር የብሉን እቲ ዝስማዓኒ እንትዝፈልጦ ነ ዝምልስ ተገድሰኒ ይኮነ ናይ ማንም ፀግዒ ኮንኩና ነብዚ እዋን እዚ ኤኒታይም ኮይነ እውን ኣይፈልጥን። ስለዚ እንታይ ክብለካ ደ እስያስ ነቲ ዝመፅእ ዝነበረ ናይ ኩናት ደበናታት ክጥቀመሉ ጀሚሩ ብኡ ክነግድ ጀሚሩ እኖ ከዓ ማልያድ የብሉ መንእሰይ ኣጥፊኡ ሕጂ ኣብዚ ዘለናዮ ኩነታት ናብቲ ሕቶካ ንምምፃእ ኣብዚ ዘለናዮ ኩነታት እንድሕር ኮንካ ክትሪኦ ኮንካ እዚ ጉዳይ እስያስ እታ ዝገበራ ፈልጣ እዩ ወያነ ከዓ እታ ዘላቶም ጉዳይ ፈልጥዋ እዮም ምስ ማእከላይ መንግስቲ ዘለዎም ጉዳይ ምስ እስያስ ዘለዎም ጉዳይ ፈልጥዋ እዮም።
አይና ይምብሮም አይና ይምብሮም ካልኩሌት ይምድጎቡ ወያነ ሚስ ካልኩሌሽን ናቶም ዝነበሮም ጌጋታት ዋጋ ዘኽፈሉ ወነት ህዝብ ማዓት ኣሎ ኣብ ዝርዝር ካኣት ይደል ናይ ሲያስ ካሁን ማዓት ኣሎ እሱ ዝርዝር ክነውሓና እዩ ኣብ ካልእ ግዜ ክንብለና ኣብዚ ናይ እዚ ሕጂ እዋን መፂና ክትሪኦ ከለካ ግን ኢሳያስ እዚ ሕጂ ኣጋጢሙ ዘሎ ናይ ኩናት ደበና ፍረናት እዩ ኢሳያስ ከምዚ ቀውዑ ጌርካ ውሰዱ ንኢሳያስ ዝቀውዑ እዩ በቃ ዓውድ ዝሓፍሰሉ ግዜ እዩ ኩናት ክመፅእ ከሎ ኣብኣ ስለ ዝነብር ኣብኣ ስለ ዝሕባ ኣብታ ዓዲሳ ስለ ዝሕባ ስለዚ ሓተታ ባይዘ ወይ ሓተታ ጠጠው ኢሉ ይፈልጥኒ ኣብ ኤሪቲቪ ሓተታ ከምዚ ነገር ክትመፅእ ከላ ገለ ነገር ክትመፅእ ከላ ሓተታ ኣላ ዲፕሎማስያዊ መጥቃዕቲ እንድሕር ተዋሂቦም እንተ ብኣሜሪካ እንተ ኤውሮጳ ዝኾነ ዲፕሎማስያዊ ዝኾነ ብዛዕባ ኤርትራ እንድሕር ተደርብዩ ግድን መልሲ ክህብለዎም ወፃ ጉዳያት ብሚድያ ክቀላሕ ዘለዎ ኣብ ኤሪቲቪ ክቐርብ ዘለዎ ዝኾነ ነገር እንድሕር ኣሎ ኮይኑ ብፍላይ ኣብቲ ሓተታ ትበሃል መደብ ገለ ነገር ኣላ ማለት እዩ እዚ የማነ ሻርሊ እሱ ኣብቲ ትዊተር ይዝውዕል ካልእ ስራሕ ይብሉን ፋይ ኣላ ኣብታ ትዊተር ካልእ ባይዘወይ ኣብ ኤርትራ ዘ ኦንሊ ዋን ኣብ ውሽጢ ኤርትራ ኮይኑ ትዊት ዝገብር እሱ ከይኮነ ይተርፍ ምስ ኣምባሳደር ኣክሰስ ዝረክብ ሱ ጥራሕ ግዛኣክት እዚ ኣምባሳደር ናይ ኣሜሪካን እዮም ክመላለሱ ዝውዕሉ ስሉ ብተዘዋዋርስ ኤርትራን ኣሜሪካን ይመላለስ ኣለዋ ጌርካ ውሰዱ ሕጂ እዚ ኣብ ሓተታ ዝመፀ የማነ ገብሮ መስቀል እውን ዝዘርግሖ ገለመለ እዚ ኣብቲ ኩነት ኣብቲ ጉዳይ ኩናት ይቀራረብ ከም ዘሎ እዩ ዘርኢ ኩናት ዝተቀራረበ ኮ ሕጂ ይኮነ እዚ ኮ ካልኣይ ኩናት ዳግማይ ኩናት እዩ እምበር ኣብ ኩናት ኮ ይደሎ ክሳብ ሕጂ ኮ ኩናት ይደሎ ዝ ኣብ ኤርትራ ኮ ስጋኣታት ክመፅእ ከሎ እቲ ምግፋፍ ዝተረፈ ወይ ድኸብለለ ገለ ምእራይ ምግፋፍ ገለ እንድሕር ኣሎ ኮ ኩናት ኣሎ ማለት ዋላ ሓንቲ ኮ ለውጥ እዮም ጠጠው ኢሉ ይፈልጥኒ ትግፋ ኣብ ኤርትራ ግን ቁሩብ ይሕይል ትግፋ ፅዑቅ ገብር ጠውጥ ይኸውን እዚ ዓቕሚ ሰብካ ንምድላፍ ስኢልካ ኮ ልሉሉ ኣቢሎም ናይ ሶሙን ናይ ሰለስተ ናይ ክልተ ሶሙን ተዓሊም ዕልም ዕልም ኣቢሎም የእትዎ ኣይግድሾምኒ ንሳቶም ጥራይ እስያስ ኣብቲ ሃገር ኖርማላይዜሽን ንኸይመፅእ ወይ ድማ ኖርማል ንቡር ንቡር ዝኾነ ሂወት ንኸይህሉ ብቲ ሃገር እቲ ህዝቢ ናብኡ ከይጥምት ንዑ ከይሓትት በፀላለካ በፀላለካ እናበልካ ንክገብሮ ተባሂሉ ዝገብሮ ዘሎ ምድላዋት እዩ ኮይና ሓዱሽ ነገር ኣይኮነ ስለዚ እዚ ሓተታ እዚ ትማሊ ትማሊ ኣጥፊእናዮም ኢና ወያነ የላን ኣጥፊእናዮ ኢና ትብል ሓደና ሕጂ ወያነ ክትወረና ይበሃል ድዳ እንታይ ድካ ትብል ነርካ ትማ ወያነ ዳኣ እሞ ገና መርድኦም ዘይነገርኩምና ደቅና ሂብና ምስ ደቅና ከፊልና ማዕታ ሸሓት ዘይተነገሩ መርድኦም ቆልዑት ከፊልና ኣጥፊእናዮ ኢና ንወያነ ፀገም የለን ዶ ትብልና ይነበርኩምን ኣበይ ደላ ወያነ ያዳ ሕጂ ክትወረና ዝበሃል ዘሎ ዝብል ህዝቢ የለን ከም ተሓቲታ እንታይ እዩ ትመልሲ ኣብኡ ክነብር ኣብቲ ኩናት እዩ ዝነብር ስለዚ ሓዱሽ ነገር ኣይኮነን እቲ ህዝቢ ከዓ ድሕር ክትውረር ኢካ ክወርካ እዮም ድሕር ተባሂሉ ጠፋእኹ ክብል ባህርያዊ እዩ ነቲ ኩናት ንምድላው ከዓ እቲ ህዝቢ ገሊኡ እንተብፍላጥ ገሊኡ ብዘይፍላጥ ከዓ ይህወሶ ኣሎ ማለት እዩ ስለዚ ኣነ ዘሕዝነን እዚ ጉዳይ እዚ ተስፋይ መሰረታዊ ነገር ስለዝኮነ ቁርባን ውሑ ይኸው ንክእል ንዓይ ኣብዚ ዘሕዝነን ነገር ግን መፍትሒኡ ነዚ ጉዳይ እዚ ኮይኑ ዝስማዕኒ ንዓይ ናይ ክልቲኡ ህዝቢ ናይቲ ሕብረተሰብ ሕብረተሰብ ኤርትራን ሕብረተሰብ ትግራይን ነዚ ጉዳይ እዚ ነቶም ፖለቲከኛታት ዓገብ ኢሉ ነዚ ዋሕ ዝደም እዚ ነዚ ህልቂት ዝጠጠው ከብሎ እንተደይተስኡ ሓንቲ መዕለም የብሉ ካልእ መዕለም እዮም ኤርትራ ከኣትዩ ትግራይ ከኣትዉ እዮም ኤርትራ ከኣትዩ ትግራይ ከኣትዉ እዮም ዘይዓርትርጉመብሉ ኣብዚ ቁሩብ ኣይ ቲንክ ፌር ምዃን ፅቡቅ እዩ ኣብዚ እዋን እዚ ኣብ ግዜ ሳልሳይ ወራር ኢትዮጵያ ብዝደፍኡሉ ግዜ ብበዓል ባረንቱ ብበዓል ሰንዓፈ ኢትዮጵያ ብዝደፍኡሉ ግዜ እንታይ ተፈጢሩ ንፈልጦ ኢና ስኢልካ እዚ ሕጂ ልመጭመጭ ምባል ገዲፍካ እንታይ ተፈጢሩ ንፈልጦ ኢና ይብዛሕ ይውሓድ ማእለያ ደይብሉ ዕንወት ተገይሩ እዩ ይብዛሕ ይውሓድ ክብል ከለኹ ምስቲ ብትግራይ ዝተገብረ ክነፃፀር ከሎ ማለት ምስቲ ዝፀንሕዎ ንሳቶም ከዓ ዝፀንሕዎ ግዜ ከዓ ነዊሕ ስለ ዘይኮነ ማለት እዩ ስለዚ ንሳቶም ኣብኡ ብዝኣተውሉ ግዜ ዝገበርዎ ፅቡቅ ኣይኮነን ኤርትራ ብ ትግራይ ዝኣተውዎ ግዜ ዝገበርዎ ከዓ ፅቡቅ ኣይኮነን ሕጂ ከዓ ብመጠኑ ይፈላለኹ ግን ተግባር ሓደ እዩ ግዛ ንሳቶም ኣትዮም ኣብ ባረንቱን ኣብ ካልኦት እንተዝኣተውዎን ከባቢታት ኣብ ሳልሲያ ወራር
ኣትዮም ዝገበርዎን እስያስ ኣብ ትግራይ ኣትዩ ዝገበሮን እቲ ሚዛኑ ይፈላለኹ ብዙሕ መፅናዕቲ ዝሓት እሱ ሚዛኑ ክፈላለ ባህርያዊ እዩ ምክንያቱ ዝፀንሕዎ ገደብ ስለ ዝነበር እቲ ሚዛኑ ዝፈላለ ወይ ድማ ምብዙሕ ምውሓዱ ግን ኣይኮነን ታተግባር እያ ታትርአ ማለት ታተግባር እያ ስለዚ እዚ ተገይሩ እዩ ኣፍኮርስ ሕጂ ከዓ ትግራይ ንኤርትራ ከኣትዉ እንተኮይኖም መሊሶም ኤርትራ መፅኦም ንትግራይ ከኣትዉ እንተኮይኖም እንታይ እዩ ዝእዚ ሓየለ ዝቀጥፍ ተዋሶጥኣብ መንጎ ጉዳእ ዘሎ እቲ ህዝቢ እዩ ዝመንእሰይ እዩ ትዕሸል እዩ ሕብረተሰብ እዩ ስለዚ ብወገን ኤርትራን ብወገን ትግራይን ዝረአ ፈኸራታት ሕጂ ዝቐነዘ ክትሪኦ ከለካ ብሚድያ ይኹን ብስነ ጥበብ ብስነ ጥበባውያን ዝበሃሉ ዝግበር ዘሎ ፈኸራታት እንተሪኢካዮ ብጀካ ነቲ ህዝቢ ንምንቋት ነቲ ህዝቢ ደም ኣብቲ ከባቢ ናይ ደም መንፈስ ደም ኣብቲ ከባቢ ዘሎ ደም ናይ ምፍሳስ ምድላዋት ብጀካ ንዕኡ ዘናቑት ዓገብ ዝብል ሕብረተሰብ ኣይትርእን እያ እዚ እቲ ህዝቢ ኤርትራን እቲ ህዝቢ ትግራይን ብሓፈሻ ኣብ ከመይ ኩነታት ከም ዘሎ ይፈልጣ እዩ ኣብቲ ዞባት ዝኸፍአ መነባብሮ ዝነብር ዘሎ ህዝቢ ንሱ እዩ ዝዋጋእ ዘሎ ህዝቢ ከዓ ንሱ እዩ ልዕሊ ማንም ብዝተፈላለየ መንገዲ ብናይ ቃልሲ ታሪክ ብሕረ ባይታ ብቋንቋ ብባህሊ ዝመሳሰል ከዓ ንሱ እዩ ዝናቆት ዘሎ ከዓ ንሱ እዩ ኣብ ዝኸፍአ ናብራ ዝነብር ዘሎ ከዓ ንሱ እዩ እዞም ክልተ ውድባት እዚኣቶም ክሳብ ሕጂ ካብ 98 ስካብ ሕጂ ኣናቆይቶሞ ደም ኣፋሲሶሞ ዳኣ እምበር ዋላ ሓንቲ ክጠቕሞ ይረአና ናይቲ ህዝቢ ሓቀኛ ስምዒት ናይቲ ሕብረተሰብ ናይ ኤርትራ ናይ ትግራይን ሓቀኛ ስምዒት ኣብ 218 ብዛላንበሳ ርኢና እየ ሓቀኛ ስምዒት ንሱ እዩ ናይቲ ህዝቢ ድልትስ ዓመት ኣብ ናይ ዶብ ምትፍናን ፀኒሕካ 218 ዘላንበሳ ምስ ተኸፍተ ነቲ ናይ ዶብ ምትፍናን ዘኪርዎ ድዩ ህዝቢ ረሲዑ ብሃንሰብልካብፍቅሪእዩነዚ ናይ ደም ምትፍናንን ናይ ደም ምፍሳስን ሓዉ ዝኣጉዶ ዘሎ መን እዩ እቶም ክልተ ውድባት እዮም እዚኦም ዝኣጉድዎ ዘለዉ ስለዚ እቲ ህዝቢ ክጋላገል እንተኮይኑ ነዚኣቶም እንተኸተዓርቆም እንተኸኣልዮም ናይቲ ህዝቢ ጉዳይ እዩ እንተደይ ኮይኑ እቲኦም ብዝሓየሉ እቲኦም ክኣትዉ እዮም እቲኦም ትርንዕ ክብሉ ከለዉ ክኣትዉ እዮም ከውፅኦም እዮም እቲኦም ከምዚ ልቃሕ በሰሮ ይኸ ናተሃና ኮትካ ምንባር እዩ ዝኸው እዞም ኣብ ደገ ዘለዉ ነቲ ኩናት ደንበድብዱ ደቆም ኣብ ዩኒቨርሲቲታት እትዮም ደቆም ኮፍ ኢሎም በርገር እንዳኣዘዙ ንደቆም እንታይ ትበልዕ እንታይ ትሰቲ ኣበይ ትኸይድ ሳመር ኣበይ ከዓ ትኸይድ እንጆይ ትገብር ኣበይ ከዓ ቫኬሽን ትወፅእ ወደይ ዋለይ እናበሉ ኣብ ደገ ኮይኖም ነዚ ኩናት ዘሳውሩ ዘለዉ ብክልቲኡ ወገን ትግራይ ይኹን ብኤርትራ ክልቲኡ ወገን ከምኡ ዝገብሩ ዘለዉ ስነ ጥበበኛታት ከምኡ ዝገብሩ ዘለዉ ኣክቲቪስታት ኣይግድሾምኒ ንዕኦም ናይ ህንዲ ፊልም እዩ እዚ ኩናት ኣይግድሾምኒ ከም ናይ ህንዲ ፊልም እንጆይ እዮም ዝገብርዎ ኣይግድሾምኒ ትኡ ዝመውት ዘሎ ግን ወዲ መን ምኳኑ ትኡ ዝመውት ዘሎ ዘገድሶም ኣይኮነን እዞም ኣብ ደገ ዘለዉ ባይዘወይ ደቆም ጥራይ ኣይኮነን ስድሮኦም ሙሉእ ኣውፂኦሞ እዮም ካብቲ ሃገር ስድሮኦም ሙሉእ ኣውፂኦም ኣብኡ ዝትንከፍ ዝልሕፀፅ ዘይብሎም እዮም ሕጂ ነዚ ኩናት ሆድ ብልዎ ዘሎ ወዲ መን እዩ ዝመውት ዘሎ ሕጂ እቲ ሕብረተሰብ ሲ ክሳብ መዓስ እዩ ግዳይ ናይ ውሑዳት ፖለቲከኛታትን ግዳይ ናይ ሸቃጦ ስነጥበበኛታትን ኮይኑ ክነብር ክልቲኡ እየ ድብል ዘሎ ክልቲኡ ሕብረተሰብ ኦ ኣፍኮርስ ሕጂ ኣብ ትግራይ ንሕናሞ ከምዚ ንዲቲ ዕፅዋን ክባን እዩ ዘሎ ውጪ ብጣዕሚ ዝሕዝን ክንደይ ዓመት እዩ ዝበልናሉ ብሰብኣውነት ደረጃ እዩ ዕፅዋን ክባን እዩ ዘሎ እንታይ ዳ ክገብር ህዝቢ ሞ ክነብር ኣለዎ ክነብር እተኮይኑ ከዓ ነቲ ዕፅዋ ክሰብሮ ኣለዎ ገለ እዚ ናይ ውሽጢ ትግራይ ናይ እስትራቴጂ ጉዳይ እዩ ኣነ ዝብል ዘለኹ እቲ ኣብ ኤርትራ ኣብ መንጎ ኤርትራን ትግራይን ብፍላይ ብስነ ጥበበኛታትን ብኣክቲቪስታትን ብፖለቲከኛታትን ዝዝወር ዘሎ ናይ ደም ናይ ኩናት ድግስ ብዛዕባ እዚ እያ ንዛረብ ዘለኹ መሰረታዊ ነገር ስለዚ እቲ ህዝቢ ዝነብራ ዘሎ በዓል ፈልጣ ህዝቢ ኤርትራ ብከመይ ኩነታት ኣሎ በዓል ፈልጣ ህዝቢ ትግራይ ኣብ ከመይ ኩነታት ኣሎ በዓል ፈልጣ ኣብ ኩናት ዘንብርዎ ዘለዉ ካ እዚኣቶም እዚኦም ስርዓታት እዚኣቶም ኣብ ኩናት የንብርዎ ምህላዎም እቲ ህዝቢ ኣብ ውሽጡ ዋላ ሓንቲ ካልእ ፀገም ከምዘይብሉ መርኣያ ካብ 218 ናይ ዛላንበሳ ጉዳይ ዝዓቢ ኣብነት የለን ስለዚ እዚ ናይ ስርዓታት ፀወታ እዩ ናይቶም ስርዓታት ፀወታ እዩ እቶም ኣብ ደገ ዘለዉ ከዓ እቲ ኩናት ኣብኡ ዘሎ እቲ ደም ዝወስድ ሂወት ናይ መንእሰያት ዝወስድ ዘሎ ኩናት ነዞም ኣብ ደገ ዘለዉ ሓደሓደ ዘዳኽሩ ብክልቲኡ ወገን ሕብረተሰብ ነቲ ኩናት ሆ ድብልዎ ናይ ህንዲ ፊልም ይንዖም ኣብ ኤርትራን ኣብ ትግራይን ዘላ ኣደግን ማዓንጣ ከብዳ ሓሪራ እያ
ጽንቅቀ በቃ አብረታው ቃል ጽንቅቆም ይም ሕጅብዝ ናይ ዶባት ናይ 98 እንደሚል ካል ጽንቅቆም ይም ሕጅካ ባዓብዩ ኣብዚ ኮይናት ዝኻ ተጸንቅቆ ወይ ህዝቢ ስለዚ ህዝቢ መብቲ ሕክተሉ ዘሎ ነፀነት ናፅነት ዘምፀ እቲ ህዝቢ እዩ ህዝቢ ኤርትራ ተቃሊሱ ናፅነት ኣምፅ እዩ ህዝቢ ትግራይ ተቃሊሱ ናፅነት ኣምፅ እዩ ነዞም ስርዓታት እዚኣቶም ዝወለዶም ንስ እዩ እቲ ህዝቢ እዩ ስለዚ ባይ ኤኒሚንስ ነዞም ኣብ ደም ክንብርዎ ዝደልዩ ዘለዉ ስርዓታት ዓገብ ኢሉ ህዝቢ ኤርትራ ንህግደፍ ህዝቢ ትግራይ ከዓ ንህወሓት እንታይ ኢና ንኸውን ዘለና ናይ ምባል ሓላፍነት ዘለዎ እቲ ህዝቢ እዩ ሶም ደኣ ሞ ኣብ ትምክሕቱ ከዮም ዘሎ ናቶም ኢጎ ኣለዎም ከመይ ገይሮም ህልኹም ይወጣፅ ሕኒኦም ይፈዳደዩ ከምኦም ዳሓስቡ መብዛሕትኦም የድብል ኣሎ ስለዚ ኣነ ሕጂ እውን ኣብቲ ህዝቢ ዝግደፍ ታናብራ ጢዕማቶ እንተላ ፅቡቅ እዚ ኩናት እዚ ደቁ መዓልታ ንጎ ንጎ ክቅዘፉ ደስ ክብሎ ክእል ህዝቢ ኤርትራ ይኹን ህዝቢ ትግራይ ደሳ ይብሎኒ ደስ ዘይብሎ ነገር ንክንደይ ዓመታት ኣብ ደም ንዘንብርዎ ዘለዉ ጉጅለታት ጠጠው ከብል ኣለዉ እዚ ከዓ ናይ እቲ ህዝቢ ሓላፍነት ህዝቢ እንድሕር ተስኡ ክገብር ይክእል እዩ ናይ ዛላ መሳብነት ርኢናዮ ስለዝኮና ማለት እዩ መሰረታዊ ጉዳይ ስለዝኮነ ቁርባን ውሕዮ ተስፋ ይቅሬታ ናይ ፅቡቅ መግለፂ እዩ ናይ ሃቂ ናይዚ ህዝቢ እዚ ዝገርመካ ዕድል ዩ ትዕድልቲ ዘዛሓየለ ሕንና ተፈላለካ ዘይውዳእ ደምፍሳስ ብጣዕሚ ስለዝስማዕካ ዘሕምም እዩ መግለፂ እውን ፅቡቅ ሃይካዮ ዓይነታ ናብ ካልእ ሕቶና ንምስጋር ኣብ ኩነታት ቅርና ኣፍሪቃ ቁርብ ሓድሽ ተርዮ ዝመስል ምምራፅ ፕሬዚደንት ናይ ሶማሊ ምስ ካ ብቀጥታ ንፖለቲካ ኤርትራን ኢትዮጵያን ዝፀሊ እዩ እቲ ተፈጢሩ ዝነበረ ሓባራዊ ስልሳዊ ኪዳን ናይ ኣብ ኣሕመድ ፈርማጆ ኢሳያስ እዚ እውን ዳርጋ ዝተበተነ ክመስል እዩ ምስ ምምፃእ ዝሓድሽ ፕረዚደንት ሞ ከመይ ክኸውን ፅልዋታት ወቱ ኣብቲ ፖለቲካ ናይ ኤርትራን ኢትዮጵያን ፕላስ ምስ ተፈጢሩ ዝነበረ ስልሳዊ ኪዳን ኣብቲ ዞባ ዘሎ ኣብቲ ዞባ ዝመፁ መራሕቲ መቸም ቁሩብ ኣነ ኣሚንካ ክትኣምኖም የሸግር ዲ ቅን ኩሎ ፍርሕ ገዲፎም ማለት ተዳሂሉ እዩ ሕብረተሰብ ኣብቲ ከባቢ ዘሎ ዝእመን መራሒ መፅኡ ስለዘይፈልጥ ኣብቲ ከባቢ ሕጂ የሸግር እዩ እዚ ሕጂ መፅኡ ዘሎ ፕረዚደንት ናይ ሶማል እንታይ ክኸውን ይክእል ገለን ዝብል የሸግር እዩ ግን ብውሕዱ እቲ ዓርኪ ርእሲ ናይ ኣብይ ኣሕመድ ናይ ኢሳያስን ተኣልዩ ኣሎ ብውሕዱ ማለት እዩ ፋርማጆሲ እስያስን ኣብይን ክምርዓዊ ከለዉ ዓርኪ ርእሲ ነይሩ ኢሎም ኣብ ጎንደራ መሪዕዎም የዓርኪ ርእሲ ኮይኑ ሕጂ ብውሕዱ ፋርማጆ ምእላይ እዩ ምስቲ ዝነበሮም ሓሳብ ኣብቲ ዞባ ኣተሓሒዝካ ክትሪኦ ከለካ እቲ ዝነበሮም ስውር ስምምዕ ህዝቢ ዘይፈልጦ ስምምዕ ዝነበሮም ማዕር ክንደይ ዝኸደ ማዕር ክንደይ ምስጢራዊ ስምምዕ ከም ዝነበሮም ትርኢ ኮ ናይ ሶማል ወታደራት ኣብ ናይ ትግራይ ኩናት ምስስታፎም ክትርኢ ከለካ እዩ ማዕር ክንደይ ርሕቀት ዘለዎ ስምምዕ ከም ዝነበሮም ዘርእካ ብከምዚ ካልእ ፍሉይ ኣብነት ኣየድልየካን እዩ ስለዚ እቲ ዓርኪ ርእሲ ናይ ኢሳያስን ናይ ኣብይ ኣሕመድን ምእላዩ ፅቡቅ እዩ በታሓደ ወገን ምናልባት ዝኣተውዎ ውልቃዊ ስምምዕ ሕቡእ ስምምዓት ንዕኡ ዝዓናቅፍ ክኸውን ይክእል ኢልካ ትግምት ማለት እዩ እዚ ሓዱሽ ፕረዚደንት ምስ ኣሜሪካ ዘለዎ ዝምድና ድሓን ይመስል እቲ ኣሜሪካ ሰራዊታ ናብ ሶማል ናይ ምምላስ ውሳነ ብባይደን ዝተወሰደ ብሳልስቲ ዝራብዕቲ እውን እዚ ቀሊል ምልክት ኣይኮነን እዚ ምልክታት ዝደርኤካ ባይዘወይ ምስቲ ኢሳያስ ምስ ሩስያ ዝገብሮ ዘሎ ጥቡቅ ዝምድና ዝተሓሓዝ ስኢልካ ኣቕሊልካ ዝረአ ኣይመስለን ኣነብ ወገነይ ኣሜሪካ ኣብ ሶማል ዳግማይ ሰራዊታት መልሰሉ ዘላ ምክንያት ምስቲ ኢሳያስ ምስ ሩስያ ዝገብሮ ዘሎ ስምምዓት ገና እውን ዘይተገልፀ ስምምዓት ዝበሃል ሩስያ ኣብቲ ከባቢ ናታ ቤዝመንት ክትሰርሕ ናይ ምድላይ ዝምባሌታት ኣሎ ኢሳያስ ከዓ ጥራይ የፅናሓዮ ጥራይ ኳሕ ኮራሕራሕ ድብል ይሃብዎ እምበር ኣይግድሶን እዩ ቆልሓን ስለዚ እቲ ናይ ኢሳያስን ናይ ሩስያን ስኢልካ ኖርማል ንሩስያ ደጊፉዋ እተን ሃገራት ኣፍሪካዊት ሃገር ሓንቲ ንሩስያ ኣብ ጎኒ ሩስያ ኮይና ዘድመፀት ሃገር ኤርትራ እያ ጥራይ ተባሂልካ ዝሕለፍ ጉዳይ ኣይኮነን ኣብ መንጎ ኤርትራን ኣብ መንጎ ኢሳያስን ኣብ መንጎ ሩስያን ዘሎ ስምምዕ ብጣዕሚ ከቢድ መዘዝ ዘለዎ ስምምዕ ክኸውን ይክእል እዩ ዝብል ርድኢት ዘለን እዚ መዘዝ እዚ ኣብቲ ዞባ ሃውክ ክፈጥር እዩ እቲ ዞባ ድማ ከምኡ ዓይነት ነውፂ ክፍጠሮ ከዓ ኣሜሪካ ድሌት የብላ ብናታ ረብሓ
ብናታ ናይ ምስ ግብረ ሽበራ ዝተሓሓዝ ረብሓታት ማለት እዩ። ኢሳያስ ከዓ ምስ ሩስያ ዝገብሮ ዘሎ ርክብ ገና ብሕጂ ክዋጋእ ስለ ዝሓስብ እዩ ኢሳያስ ባይዘ ምስ ትግራይ ክዋጋእ እዩ ኣብዪ ኣሕመድ ንድሕር ተሰልቢጥዎ ክዋግኦ እዩ ኣይገድሶን እዩ ገለ ንድሕር ኮይኑ ክዋጋእ እዩ ሶማል ንድሕር ኖ እዚ ፋርማጆ ዝኸደ ዝነበረ ፍፅም እንተኢሉ ክዋጋእ እዩ ጅቡቲ ገለ እንተ ኢሎም ክዋጋእ እዩ በቃ ካልእ የብሉ ንሱ ምናልባት ከዓ ህዝቢ ኤርትራ መሪርዎ እንድሕር ፍንሕንሕ ኢሉ ተሲኡ እውን ንዑ እውን ምስ ህዝቢ ኤርትራ እውን ክዋጋ እዩ ታሕጊ ኣለዎ ኢሳያስ። ስለዚ ክዋጋ ኢሳያስ ናበይ ብዘይገድስ ናበይ ብዘይገድስ ዋላ ምስቶም ኣብ ፍልፍል ሰሎምና ዘለው ዋዕጋት ገለ ክዋጋ ክእል ኢሳያስ ባይዘው ውግእ መንፈስ ተኣሲሩ ዘሎ ናይ ስጋኣተይ ህላወ እዮም እንተኢሉ ክዋጋ ክእል እዩ ናይ ህላወይ ስጋኣት እዮም እንተኢሉ ዋላ ምስም ክዋጋ ክእል። ስለዚ መዓስ ምስ መን ኣበይ ብዘይገድስ ኢሳያስ ክዋጋ እዩ በቃ ኣብ ርእሱ ውግእ ዘሎ ልምዓት የለን ኣብ ኤርትራ ለውጢ ናይ ምምፃእ ዲሞክራሲ ልምዓት መሰረተ ልምዓታት ገለመለ ዝበሃል የለን ኣብ ርእሲ ናይ ኢሳያስ። እዚ ፊልምታት ናይ ኤርትራ ክትሪኦ ዶ ዩቲብ ገለ ቅልቅል እንተይልካ ተሪኢካዮቶም ተዋስኣት ክዋስኡ ከለዉ ገለ ብድሕሪኦም ኣነ ነቲ ተዋስኦ እዩ ገለ ይኮንኩም ንሪኦ ብድሕሪኦም ዘሎ ህንፃታት እየ ድሪኦ እቲ ህንፃ ብድሕሪኦም ዘሎ ኢካ ትሪኢ ዓነ ኮይታ ዓዲ ብዛዕባ መስርሕ ልምዓት ብዛዕባ ምህናፅ ሃገር ብዛዕባ ዲሞክራሲ ምትእትታው ቅዋም ገለመለ ምርጫ ገለ ድበሃል ኣብ ናይ ኢሳያስ የለን ኣብ ናይ ኢሳያስ ርእሲ ኣብቲ ናቱ ውቃበ ሲ የለን ወላ ሃርያት ዝብል ዝዝይነቱ ኣብቲ ናቱ ወላ ሃርያት የለን እዚታ ሕጂ ኢሳያስ ኣብ ናይ ኢሳያስ ወላ ሃርያት ዘሎ እንታይ እዩ ኩናት እዩ ኩናት ምክንያቱ ግብሩ ፈልጦ እዩ እንታይ ዓይነት ገበን ከም ዝፈፀመ ፈልጦ እዩ ንኩሉ ክሳብ ብሂወት ዘሎ ብብረት ብኣፈሙዝ ክፈትሖ እዩ ዝደሊ ናይ ተፃዋርነት ዓቕሚ የብሉን ኮፍ ኢልካ ወዚ ጋ ነይሩና እንታ ህዝቢ መሲልና ዝነዝን ተጋጊና ኢና እዚ ከዓ ፅቡቅ ነገር ነርና ነዚ ገምጊምካ እንታይ ትገብር ገለ የለን ኢሳያስ ምስ ዝማኸሩ ኣካል እውን የለን ናቱ ወላሃርያት ኣለዎ ንስም ድማኸር ይውስን ንግሆ ብቴሌፎን የማነ ከምዚኣ ፀሓፍ ብሎ ይፅሕፍ በዓል የማነ ቻርል ባይዘ ወይ ኮራኩር እዮም በዓል የማነ ቻርል ፀሓፍ ይበሃል ይፅሕፍ ኣውፃያ ይበሃል የውፃ የማነ ቻርል ብጣዕሚ ካብቶም ንምልእኣኽ ምቹኣት ዝኾኑ ሰባት ሓደ እዩ ፈለጥ ትፈልጥዎ ማለት እዩ ኒወይ እንታይ ክብል ደል ኢሳያስ ንኩናት ዝጠቕሞ ዘበለ ነገር ክእክብ እዩ ዝደሊ ናይ ኩናት ወላሃርያት ዘለዎ ከዓ ኣቦካ ፑቲን ኣለካ በቲ ስዋ ልክዕ ከምናቱ ናይ ኩናት ወላሃርያት ኣሎ። ስለዚ ኢሳያስ ፈቲ ኮነ ንፑቲን ደጊፉ ኤርትራ ኮነት ንሩስያ ደጊፋ ኢሳያስ ንፑቲን ደጊፉ ምክንያቱ እዚ ኩናት እዚ ናይ ሩስያ ከምዘይኮነ ተቃውሞ ናይ ህዝቢ ሩስያ ንሪኦ ኣለና ናይ ፑቲን ኩናት ምኳኑ እዚ ኢሳያስ ዝገብሮ ዘለዎ ውሳኔ ከዓ ናይ ህዝቢ ኤርትራ መቸማ ኣይኮነ ህዝቢ ኤርትራ ንኩናት ደጊፉ ይፈልጥኒ ከም ህዝቢ ኤርትራ ገይሩ ኩናት ዝፍንፍን ሕብረተሰብ የለን ስለዝፈልጦ ስለዚ ኢሳያስ እዩ ንፑቲን ደጊፉ ፑቲን ከዓ ንኢሳያስ ይሕግዞ ኣሎ ንህዝቢ ኤርትራ ዘድልዮ ሓገዝ እሱ ድዩ ሕጂ ፅዋር ድዩ ኣይኮነን እኮ ኣይኮነን። ስለዚ እቲ ኣብ መንጎ ኢሳያስን ፑቲንን ዘሎ ርክብ ኣብቲ ዞባ ክፈጥሮ ዝኽእል ሳዕብን ከም ዘሎ ኣሜሪካ ተረዲእዋስ ድሮ ሰራዊታ ናብ ሶማል ተእትሎ ምስቲ ሕቶካ ንምትሓሓዝ እዚ ንሓድሽ ፕረዚደንት ናይ ሶማል ምስ ኣሜሪካ ዘሎ ርክብ ኣብ ግምት እንተእቲኻዮ ማለት እዩ ምስቲ ኢሳያስ ምስ ፑቲን ዘለዎ ርክብ ኣብ ግምት እንተእቲኻዮ እቲ ደንበ ይምቀል ኣሎ ማለት እዩ። ስለዚ እዚ ፋርማጆ ወሪዱ እዚ ሓድሽ ፕረዚደንት ምምፅኡ ምስቲ ኣሜሪካ ምስ ሓድሽ ፕረዚደንት ፈጢራቶ ዘላ ርክባት ኣብ ግምት እንተሕርእቲኻ ንበዓል ኢሳያስን ንበዓል ኣብዪ ኣሕመድን ዝተቐብረ ፈንጂ እዩ ኮይኑ ዘሎ እዚ ማለት እዩ ብናተይ ርድኢት ጌጋ ክኸውን ይኽእል እዩ ዝብሎ ዘሎ ናተይ ርድኢት ከምኡ እዩ ናተይ ርኢቶ እዩ ማለት እዩ። ስለዚ እቲ ፋርማጆ ዓርክ ርእሲ እየ ዝብል ኣነ ፋርማጆ ምውራዱ ፅቡቅ ኣጋጣሚ ምውሕዱ ፋርማጆ ኣብ ገለ ኣጋጣሚ ኢሳያስን ኣብዪን ዝኣለምዎ ምስጢራዊ እልሞታት ገለ ብጋል ኣጋጣሚ በጨቕ ከብሎ እውን ዕድል ይረክብ ከም ሁኖውስ። ስለዚ ብከምዚ እየ ድርዮ ኣነ ግን ኣብ መንጎ ፋርማጆን ኣብ መንጎ ዝሕጂ ዘሎ ፕረዚደንትን ክትሪኦ ከለካ ዝሕጂ ዘሎ ፕረዚደንት ምስ ኣሜሪካ ዝገብሮ ዘሎን ኢሳያስ ምስ ሩስያ ወይ ድማ ምስ ፑቲን ዝገብሮ ዘሎን እሱ እቲ ተተፋኒኑ ዝኸይድ ሓይሊ ንሱ እዩ ማለት እዩ። ስለዚ እቲ ዞባ በዞም ሓይልታት እዚኣቶም ክዝወር ከምዝኽእል ኣብ ዝቀረባ ዓመታት እዩ ዘርእካ ማለት እዩ ናተይ ርድኢት ክሪኦ ከለኩ ብልካ
ናይስ ኣቶ ዓይነታ ትሪፋትና ዘላ ሓንቲ ሕቶን ኣዝያ ከዓ ሸቃሊትን እያ ካተሎተሉ ኣብ ኣሕመድን ሰዓብቱን ኣብ ዞባ ቀይሕ ባሕሪ ዘለዎም ድሌት ህርፋን በብግዜኡ ዳርጋ ብጨቕ እናበልዎ ወይ እናተዛረበሉ ዝኽእሉ ዘለዉ እቲ ዝምድና ናይ ኣብ ኣሕመድን ምስ ናይ እስያስን ከዓ እሱ ተሰልቢጡ ምስ ምዕራባውያን እዩ ሕጂ እሱ ዘዋፅኦ ፈሊጡ ናብ ዝኸይድ ዘሎ ፕላስ ዋላ ምስ ህወሓት እውን በብግዜኡ ዳርጋ ካብቲ ዝነበረ ሓርፋፍ እስታይ እናተቀራረቡ እዮም ዝኽእሉ ዘለዉ ሕጂ ጠቐንጠመቶኦም ናብ ቀይሕ ባሕሪ ይመስል እቲ ብፍላይ እቲ ህዝባ ኣምሓራ ዝበሃል ከዓ ኣብኡ ዘለዎ ድሌት ብጣዕሚ ካብቲ ሓደ ካምፔን ዝገበሩሉ ሶ ብዛዕዚ ኩነታት ዝ ከመይ ትከባተሉ ኣለካ ወይ ከመይ ኣሎ ኣንፈቱ ከመይ ክኸውን ንክእል ኢልካ ትግምት እዋ ባይ ዘወይ እዚ ምድላይ ባሕሪ ናይ ኢትዮጵያውያን ዝነበረ ዘሎ ዝቕፅል እዩ ኣብ መን እዩ ዝምርኮስ እንተልካ እቲ ኣብ ውሽጢ ዓዲ ኣብ ውሽጢ ኤርትራ ዘሎ መንግስቲ ኣብኡ እዩ ዝምርኮስ ኤርትራ ልዑላዊት ሃገር ምዃና ዝኣምኑ ሕብረተሰብ ኣብ ኢትዮጵያ ኣለው ኖ ኤርትራስ ምስ ወያነን ሻዕብያን ኮይኖም ተማኪሮም ቅልጥፍ ቅልጥፍ ኢሎም ሪፈረንደም ገይሮም እዮም ገንፂሎማ እምበር ህዝቢ ኤርትራ ግዜ ሂብናዮም እንተንኸውን እቲ ስርዓት ደርጊ ነይሩ ዝፀገም ስ ከዓ ተኣሊ እዩ ስለዚ ኣብ መንጎ ህዝቢ ኢትዮጵያን ህዝቢ ኤርትራን እንታይ ፀገም ኣሎ እቲ ስርዓት እዩ ነይሩ ስ ከዓ ተኣሊ እዩ ኢልናዮም ነርና ተንኸውን ቁሩብ ንክሓስብ ህዝቢ ኤርትራ ዕድር ረኪቡ ነሩ ተዝኸውን ሲ ኣብቲ ሪፈረንደም ከማንሲ ምግንፃል ወይ ድማ እወን ናፅነት ኣይመድመፀን ይኸውን ስለዚ ተሃዊኹ እዩ ብህወሓት ተደፊኡ እዩ ዝብል ርእቶ ዘለዎም ሕብረተሰብ ናይ ኢትዮጵያ ከኣሉ ሕጂ ንህዝቢ ኤርትራ ስለ ዘፍቅርዎ ወይ ኣስመራ ሰንዓፈ ደቂ ምሓር ስለ ዝፈትዉ ገለ መለ ይኮን ተቀይሕ ባሕሪ እዩ ካልእ ዋል ሓንቲ ድሌት የብሎም ንህዝቢ ኤርትራ ከውፅነቱ እንዲዮም መፅኦም ነሮም መንዲ ተዓጢቆም ነሩ በዓል ሶም እንዲዮም ተዓጢቆም ነሮም እዞም ዘደርጊ ኮ ህዝቢ ኤርትራ ተፅነት መሬቶምን ባሕሮምን በር ህዝቦም ኣየድልዩና እዮም ዝበሉ መራሕቲ ኮይም ዝበሉ ስርዓታት ኮይም ስለዚ ኢትዮጵያውያን እቶም ባሕሪ ዝደልዩ እየ ዝብለ ንህዝቢ ኤርትራ ክንዲ ፍርኣድሪ ሓልዮት ኣብ ናይ ህዝቢ ኤርትራ ቅንጣብ የብሎም ባሕሪ ናይ ኤርትራ ግን ኣፍ ደገ ባሕሪ ናይ ኢትዮጵያ ክኸውን ዝደልዩ ሓይልታት ኣለው ስለዚ ኢሳያስ ተስፋ ምስ ሃቦ ኣብዝሓለፈ ኣብዪ ኣሕመድ ምስ ተመርዓው እቲ ህዝብናን ረሳዕ እንዳኾነ እምበር 218 ኣብ ኣዲስ ኣበባ ኣብ ሚሌንየም ኣዳራሽ ኢሳያስን ኣብዪ ኣሕመድን መግለፂ ዝሃብሉ ንመጀመርያ እቲ ኣምሓርኛ ደርፊ እንተወሊዕኹም 5,000 መቕፃዕቲ ኢሉ ዝእውጅ ዝነበረ መንግስቲ ኤርትራ ንመጀመርያ ግዜ ብኣምሓርኛ መግለፂ ዝሃበሉ መዓልቲ ማለት እዩ ንምዝኻር ዝኣክል ኣብቲ መዓልቲ ሳኮ ንካፈለሉ ካብ ኢሳያስ ተልዩ ከዓ ዓሰብ ኣብታ መዓልቲ ሳ ዝበላያ እዚ እያ እኔና የሱ ስንደመር ዓሰብ እንካፈላለን እዩ ኣነን የሱን ተደሚርና ዓሰብ ክንካፈል ኢና መጀመርያ ሓደ ክንከውን ኢና ማለት ምድማር ማለት እዩ ኣነን የሱን ሓደ ክን ተመርዖም ኢለካ ሓደ ክንከውን ሓደ እሞ ትኸውን ሽዑ በቃ ገዝሚ ዓሰብ ገዝሚ ማለት ተሓሲቡ ኣብዪ ኣሕመድ ንሕር እንዳጓል ኮይኑ ኢሳያስ እናወዱ ኮይኑ ዓሰብ ገዝሚ ማለት እያ ተሓሲባ ሕጂ ተመርዒና ዓሰብ ገዝመይ ንዓይ ኢሳያስ መርዖ ኣለኹ ሞ ገዝመይ ዓሰብ እያ ብለና ነይሩ ማለት እዩ እኔና ኤሱ ስንደመር ዓሰብ እንካፈል ኣለና ዓሰብ ኳ ኢሉ ኣፍ ውፅ እዩ እንታይ እቲ ከዓ ታንፅባሒት ኣብ ኣዋሳ ዝነበረት ከዓ ክኢዱ ከዓ ኣብ ዝደለኻዮ መፍትሒ ይበካ ኣለኹ ኣብ ኤርትራ ድሌትካ ኩሉም ድሌትካ ከተማታት ኣብ ኤርትራ ኣብ ዝደለኻዮ ኢልዎ ሕጂ እንታይ እዩ ዘገርም ኣለዎ ኣብ ሚድያታት ናይ ኢትዮጵያ ኣብ ቀይሕ ባሕሪ ዘለዋ ተፅዕኖ ናብ ቀደም ክትመርሶ ኣለዋ እዮም ድብል ዓብ ኢሎም እንታይ ድሕባእ ነገር ኣሎ ልክዕ ሲት ቀንዲ ዘሻቀል ኩሉ መዓልቲ ኣብኢሎምኮርስ ምዕራባውያን ሃገራት ፀቕጥታት ዝገብራልና ዘለዋ ንሕና ኣብ ቀይሕ ባሕሪ ዘለና ተፅዕኖ ናብ ንቡር ንመልሶ ስለ ዘለና እዩ ኮይም ኣብ ዜና ናይ መንግስቲ ኣብ ማስ ሚድያ ናይ መንግስቲ እንታይ ዘገርም ነገር ኣለዎ ምስ ኢሳያስ እንታይ ስለዝተባሃሉ እዮም ዓብ ኢሎም ዝደግምዎ ዘለና ኦፊሻሊ ዳኣ እሞ ኤርትራ ምስ ኢትዮጵያ ክሳብ ዘይተሓወሰት ኮ እዚ ክብልዎ ኳ ይግብኦም ግን እቲ መንግስቲ እንታይ ተስፋታት ስለ ዝህቦም ዝነበረ እዩ ስለዚ እቲ ባሕሪ ምድላይ ናይ ኢትዮጵያ ነይሩ ኣሎ ክቕፅል እዩ ዝመፀ መንግስቲ ከምኡ ክሓስብ እቲ ሕብረተሰብ ከዓ ዝበዝሐ ባሕሪ ክህሉ ስለዝደሊ ስለዚ እዚ ዘገርም ነገር ኣይኮነ ኣብ ኢትዮጵያ ዘሎ ሓይሊ ይኮነን ሕጂ ነዚ ማተር ዝገብሮ ኣብ ኤርትራ ዘሎ መንግስቲ ግን ኢትዮጵያውያን ኣፍ ደገ ባሕሪ ናይ ኤርትራ
ክረኽቡ እንተኮይኖም ብኸመይ መንገዲ እዮም ክረኽቡ ዘለዎም? ሕጋዊ መንገዲ ከፊሎም ብኽራይ ነቲ መንግስቲ እዩ ዝምልከ ነቲ ሕጂ ዘሎ መንግስቲ ይኹን ክንብለካ ነቲ ብሕጂ ዝመፅእ መንግስቲ ብሕጂ እውን ክደልይዎ ስለዝኾኑ ትባዕር ማለት በርቲ ሕጂ ዘሎ መንግስቲ ኣይግድሾን እዩ ንኢማራት ይህቦም ነዚኦም ክህቦም እዩ ንሩስያ ክህቦም እዩ ኣይግድሾን እዩ ኣሓንቲ እቲ ብሕጂ ዝመፅእ መንግስቲ ግን ጥዑይ ይግበረልና ኣብቲ ሕጂ ዝመፅእ ዘሎ መንግስቲ እዩ ዝምርኮስ እዚ ኢትዮጵያውያን ዝሓስብዎ ዘለዉ ናይ ባሕሪ ድሌት ብኸመይ መንገዲ ኣክሰስ ክረኽቡ እዮም ወይ ጠቕሊሎም ድዮም ዶይረኽቡ ብኸመይ መንገዲ ክካረዩ ድዮም ኣብቲ ሕጂ ዝመፅእ ጥዑይ መንግስቲ ኣብኡ እዩ ዝምርኮስ እምበር እዚ ክቕፅል እዩ ዋጋ ክኸፍልሉ እውን ቅርባት እዮም ኢትዮጵያውያን ባይዘዎ ፖለቲካ ተቀያየራ እዩ ባሕር ንምርካብ ዋጋ ክኸፍል ዝደሊ ዋጋ ከፊለ ባሕሪ ክረክብ እየ ዝብል ሓይሊ ክትስእ ክእል ኣብ ኢትዮጵያ እንታይ ትገብር ሃገር ተዳኺማ እንተፀኒሓ ሓደ ሃጓፍ ማዓት ሃጓፍ ዘለዎ መንግስቲ እንድሕር ፀኒሑ ከምዚ ሕጂ ዘሎ እንታይ ትገብር ወላ ሓንቲ ትገብር ናኩ ስለዚእቲ ዓይነታ ልክዕ ኣብ ግዜና ወዲና ዝነበረና ሕቶታት እውን ወዲና ኣለና ስለዚ ሃብካና ሰፊሕን ትሕዝቶ ዘለዎን ፅቡቅን መብርሂ ኣዝየ ብስም ኩሎም ተከታተልቲ ምስትያት ቤትና የመስግነካ ኣብ ካልእ ግዜ ሆፕ ክንረኸብ ኣዝና ደልና ካሲልና መብሪታትካ ንፈትዎ ኣለና ስለዚ ኣብዚ ሓፀረ ግዜ ክንረኸብ ውን ኣይ ሆፕ ተስፋ ገብር ብጣዕሚ ኣኒልና ታንክ ዩ ተስፋ ኣነውና እዝየ የመስግን ንኩሎም ተዓዘብቲ ተከታተልቲ መስትያት ቤትና እውን ከመስግኖም ይፈቱ ከምዚ ዓይነት ሕልፍ ኢልና ብመስትያት ቤትና ከምኡውን ኣብ ሃገራይ ቲቪ እውን ክንመፅ ኢና ናይ ሚድያ ኣማራፂታት ክህሉ ፅቡቅ እዩ ሚድያታት ሓሳብ እዮም ዝሃንፁ ሚድያታት ዝተፈላለዩ ርእቶታት እዮም ዘምፅኡ እቲ ህዝቢ ከዓ ይሰምዕ ይእርም የተባብዕ ስለዚ ከተባብዑና ክእርሙና ክሰምዕዎ ቅሩብ ግዜ ወሲዶም ክሰምዕዎ ነቲ ንብሎ ብፍላይ መንእስያት መሳብቱና መናእስና ኣብ ኮንፊዥን ዘሎ እንታይ እዩ ዝኸውን ዘሎ ገለ ዝብሉ እዚ ክሰምዕዎ ቁርብ ብትግርኛ በቲ ናህና ቋንቋ ገይርና ስለንዛረቦ ዘለና ቁርብ ኣብቲ ሚድያ ኣብቲ ኩነታት ናይ ፖለቲካ ናይቲ ዞባ ቁርብ ንእሽቶ ግዜ ስለዝወሰድናሉ ቁርብ ኣርኪብናሉ ስለንእሽቶ ግዜ ዝወሰድናሉ ርድእ ስለዘለና ኢልና ንዛረብ እቶም ግዜ ዘይረኸቡ ሞ ዘይተኸታተልዎ ኤርትራውያን ኣሕዋትና ድማ ነዚኢታት እናሰምዑ ኦኬ እዚ ከምዚ ማለት ድዩ ዝባ ከምዚ እዩ ክብሉ መታን ጌጋ እንተለና ከዓ ክእርሙና ከተባብዑና ብዝጋጣሚ ምሕፀን ተከታተልቲ መስትያት ቤትና ንዓኻ ተስፋይ ኣዝየ የመስግነኩም ኣነ እውን ይቀኒየለ ይብረኹም ሸ መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቅ ዝተፈላለየ ፅሑፋት ተንቀሳቀሲ ምስልታትን ቃለ ምሕትታትን ሒዛ ብዘካርያስ ክብረኣብ እናተዳለወት እትቐርብ መደብ እያ ፎቲ ልሳነይ መን እዩ ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት መላኺ ክጣውኺ ግና ንመሰለይ ፍትሒ